ጤና ይስጥልን ውድ የራራ ሚዲያ ተከታታዮች ኤርትራ በአለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ላይ ያቀረበችውን ክስ ዩክሬንና ትግራይ የዓለም የተዛባ እይታዎችን ከስልጣናቸው ሊነሱ ነው ስለተባሉት ትግራይና ኢትዮጵያን አደራዳሪ የቀድሞ የሶማሌ ክልል ፕሬዝዳንት አብዴሌ የፍርድ ቤት ጉዳይንም ጨምሮ አዳዲስ መረጃዎችን ይዘንላችሁ ቀርበናል ለራራ ሚዲያ ቻናል አዲስ የሆናችሁ ሰብስክራይብ ና ላይክ በማድረግ ቤተሰብ ይሁኑን አብራችሁን ቆዩ ኤርትራ ዶክተር ቴድሮስ አድሃኖም ስልጣናቸውን አላግባብ እየተጠቀሙበት ነው ስትል ከሰሰች የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ስልጣናቸውን አላግባብ እየተጠቀሙበት ነው ስትል ኤርትራ ከሳለች የኤርትራው የማስታወቂያ ሚኒስትር የማነ መስቀል በትዊተር ገጻቸው ባሰፈሩት ጽሁፍ የዓለም ጤና ድርጅት ዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም ስልጣናቸውን አላግባብ እየተጠቀሙበት ነው ብለዋል የማስታወቂያ ሚኒስትሩ ዶክተር ቴድሮስ አድሃኖም ወያ ጓዶቻቸውን ከወንጀል ለመከላከል በኤርትራ ላይ ከጊዜ ወደ ጊዜ የውሸትና የክፋት ወንጀላዎችን መሰንዘር ቀጥለዋል ብለዋል የዋና ዳይሬክተሩ ማንነትን በተመለከተ ታሪክ ራሱ ስለሚናገር ለማያቋርጥ የስኳር በሽታ ምላሽ መስጠት አያስፈልግም ሲሉም ገልጸዋል የዓለም ጤና ድርጅት ዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም በሰሜን ኢትዮጵያ በተለይም በትግራይ ካለው ጦርነት ጋር በተያያዘ በተደጋጋሚ የኢትዮጵያና የኤርትራ መንግስታትን ተጠ ጥያቄ ሲያደርጉ ይስተዋላል በቅርቡ እንኳን የዓለም የጤና ቀንን ምክንያት በማድረግ በአሜሪካ በተሰናዳው መድረክ ከትግራይ ጋር በተያያዘ ከጋዜጠኞች ለቀረበላቸው ጥያቄ በሰጡት ምላሽ ሁለቱን መንግስታት ተጠያቂ ሲያደርጉ ተደምጠዋል ዶክተር ቴድሮስ በወቅቱ እንደምታውቁት ትግራይ በኢትዮጵያና ኤርትራ ጦር ከበባ ውስጥ ከሆነች ከ 00 ቀናት በላይ ተቆጥረዋል ይህም በዘመናዊው የዓለም ታሪክ ረጅሙ ከበባ ነው ነበር ያሉት ዋና ዳይሬክተሩ አለም ለዩክሬን የሰጠውን ትኩረት ያክል በተወሰነ መልኩም ቢሆን ለትግራይ መስጠት አለበትም ሲሉ መጠየቃቸውም ይታወሳል ዶክተር ቴድሮስ በትግራይ ያለውን አሳሳቢ ጉዳይ በተለያዩ መድረኮች ሲናገሩ ቢደመጡም ግን የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል የዋና ዳይሬክተሩ መግለጫዎችና ክሶች ትክክል አይደሉም ሲሉ አጣጥለዋል ለዚህም የዋና ዳይሬክተሩ ድርጊትና ባህሪ ከአንድ የተመድ ሰራተኛ የማይጠበቅና ዲፕሎማሲያዊ እርምጃ ሊያስወስድ የሚችል ነው ሲሉም አሳስበዋል ዶክተር ቴድሮስ ከኤርትራ በኩል ለቀረበላቸው ክስ እስካሁን የሰጡት ምላሽ የለም የኢትዮጵያ መንግስት በትግራይ ጦርነት ጉዳይ ዋና ዳይሬክተሩን ለቀድሞ ድርጅታቸው ህወሀት በመወገን የዲፕሎማሲ ድጋፍ አድርገዋል በማለት ሲከሳቸው እንደነበር ይታወቃል ዶክተር ቴድሮስ በበኩላቸው እኔ ለማንም አልወግንም ወግንናዬ ለሰላም ነው በማለት በወቅቱ ምላሽ መስጠታቸው ይታወሳል ኢትዮጵያ ዶክተር ቴድሮስ ከተጣለባቸው ሀላፊነት ውጪ በሽብርተኝነት አይነት ከፈረጅኩት ህወሀት ጋር ያደላ የፖለቲካ ውግንና አሳይተዋል የሚል ክስና የይመርመርልኝ ጥያቄ አቅርባ እንደነበረም ይታወሳል የዓለም ጤና ድርጅት ዋና ቦርድም የኢትዮጵያን ስሞታንና ጥያቄን ውድቅ አድርጎ ዶክተር ቴድሮስ አድሃኖምን በድጋሚ የዓለም ጤና ድርጅትን እንዲያስተዳድሩ በብቸኝነት እጩ አድርጎ አቅርቧቸዋል የዓለም ጤና ድርጅት ኮሚቴ ይህ እጅግ ውስብስብና ፖለቲካዊ መልክ ያለውና ከኮሚቴው የአሰራር ሂደት ውጭ የሆነም ጉዳይ ነው ማለቱም ይታወሳል ዩክሬንና ትግራይ የዓለም የተዛባ እይታዎች በዩክሬንና በትግራይ ጦርነት ላይ አለም ያለው እይታ የተለያየ ነው የተለያየ የሆነው ግን ጦርነቱ ያደረሰው ጥፋት የዩክሬኑ ከትግራይ የተለየ በመሆኑ አይደለም እንዲያውም የተለየ ከሆነ በትግራይ የደረሰው ጥፋት ከዩክሬኑ የከፋ ነው ነገር ግን አለም የተለየ ትኩረት የሰጠው ለዩክሬኑ ነው ይህንን ጉዳይ የራሳቸው የምዕራባውያን ሚዲያዎች ሳይቀሩ በትዝብት እየተቹት ነው በቢቢሲ ላይ በወጣ አንድ ተመሳሳይ ትዝብት የኦርዌሎን ሀሳብ አስደግፎ እንዲህ ይላል ሁሉም እኩል ናቸው ጥቂቶች ግን ከሌሎች በላይ እኩል ናቸው ይላል ትዝብቱ የተለያዩ ጥያቄዎች ላይ መነሻ የሚያደርግ ነው የተዛባው እይታ መግለጫውና ምክንያቱ ምንድን ነው ቀዳሚው የስትራቴጂ ጠቀሜታ የዩክሬንና ትግራይ ጦርነት በምዕራባውያን በተለያየ መነጽር እንዲታይ ያደረገው ጦርነቱ ያስከተለው ሰብዊ ቀውስ አይደለም የተዛባው አመለካከት መነሻ ምዕራባውያኑ የፈጠሩት የስትራቴጂ ፍላጎት ነው ለአንዳንዶች የዩክሬን ሩሲያ ጦርነት የአሜሪካ ሩሲያ ጦርነት ነው ይላሉ ዩክሬን የጦር ሜዳ እንጂ ራሷ የጦርነቱ ተሳታፊ አይደለችም የሚል እምነት አላቸው ዩክሬን የምዕራባውያንን የሩሲያ ድንበር እንደመሆኗ መጠን ምዕራባውያን ይችን ሀገር በእጃቸው ማስገባታቸው እርስትን እንደማስጠበቅ አድርገው ያዩታል ዩክሬን የአውሮፓን ግዛት ማስፋፊያ የኔቶን የበላይነት ማስጠበቂያ ድንበር በመሆን ባላት የስትራቴጂ ጠቀሜታ ከትግራይ በተለየ መልኩ እንድትታይ አድርጓታል የሚሉ ወገኖች ብዙ ናቸው ስለዚህ ይላሉ እነዚህ አስተያየት ሰጪዎች ጦርነት ያደረሰው ቀውስ በትግራይ የከፋ ቢሆንም ዩክሬን ላይ ትኩረት ማድረጉ ለምዕራባውያኑ የስትራቴጂ ጉዳይ እንጂ ሰብዊ ጉዳይ አይደለም ሁለተኛው ጉዳይ አታላይ መንግስት ነው የኢትዮጵያ መንግስት የሚከተለው አታላይ ዲፕሎማሲ ለተዛባ እይታ ምክንያት እንደሆነ የሚናገሩ ታዛቢዎች አሉ አብይ አህመድ በምዕራባውያን እርዳታ ወደ ስልጣን መምጣቱ አሁንም በምዕራባውያን ዘንድ አመኔታው ቢሸረሸርም ፈጽሞ ለመጥፋቱን መውሰድ ይቻላል በእርግጥ አሁን ሀገሪቱን ወደ እርስ በርስ ጦርነት ማስገባቱ ተስፋ ቢያስቆርጣቸውም ምዕራባውያን ችግሩ እንዲፈታ የሚፈልጉት በራሱ በአብይ አህመድ ነው ምክንያቱም ልጃቸው ነው አብይ ራሱ ያመጣው ጣጣ ስለሆነ ጣጣውን እራሱ ለመፍታት አብይ አህመድ ላይ ጭላንጭል ብትሆንም ተስፋ አላቸው ይህንን እንደ ድል የወሰደው አብይ አህመድ ችግሮችን እንደሚፈታ አድርጎ ማስመሰሉ ደግሞ ምዕራባውያንን እንዲታለሉ ሲያደርጋቸው በትግራይ ጉዳይ ላይም ትኩረታቸውን እንዲቀንሱ አድርጓቸዋል የሚለው የብዙ ሰዎች አስተያየት ነው ለዚህም ፖለቲከኞቻቸው እንደ ለውጥ ከሚያነሷቸው ሀሳቦች መካከል ጥቂቶቹን ማየት እንችላለን አብይ አህመድ ኮማንድ ፖስት አስቀርቻለው የሰላምና ድርድር ኮሚሽን አቋቅም ያለው ስንዴ ማስገባት ጀምር ያለው የሚሉት ማታለያዎቹ ምዕራባውያን የትግራይ ጉዳይ በራሱ በአብይ አስተዳደር ይፈታል የሚል ተስፋ እንዲኖራቸው አድርጓል በዚህም አሁንም ድረስ እድል እንስጠው በሚል ቀቢጸ ተስፋቸው የትግራይ ቀውስ በአነስተኛ ግምት እንዲወስዱ አድርጓቸዋል ሶስተኛው ጉዳይ ደግሞ የነፍጥ አቅም ነው ሩሲያ ከፍተኛ የነፍት አቅም ያላት ሀገር ናት ኒኩሌርን የመሳሰሉ ዘመናዊ የጦር መሳሪያ የሚያሰጋው ዩክሬንን ብቻ ሳይሆን አሜሪካንና መላው አውሮፓን ነው በዚህም የዩክሬን ጦርነት ሰፋ ካለ ዩክሬን ላይ የሚያቆም አይደለም አብዛኞቹ ምዕራባውያን የዩክሬን ጦርነት እየሰፋ መጥቶ ወደ ሌላኛው ሶስተኛው የዓለም ጦርነት እንዳይቀየር ስጋት አላቸው ሩሲያም በገሚሱ መሳሪያዋ ዩክሬንን ስትደበድብ ገሚሱ ደግሞ ወደ አሜሪካና አውሮፓ እንደቄ ሳር ማድረጓ አይቀርም ይህ ደግሞ ለመላው የምዕራቡ አለም ደህንነት ስጋት ነው ስለዚህ ወደ ራሳቸው ሊተኮስ የሚችለውን መሳሪያ በዩክሬን ላይ እና የሩሲያን የንፍት አቅም ማዳከም ስለሚፈልጉ ዩክሬንን ከትግራይ በተለየ መልኩ እንዲያዩ አስገድዷቸዋል የሆነ ሆኖ በዛም ተባለ በዚህ ግን ለዓለም የተዛባ እይታ የሚሰጡት ምክንያቶች ጦርነት የፈጠራቸውን ሰብዊ ቀውስ መነሻ አድርገው አደለም ከዚህ ይልቅ የፖለቲካ ፍላጎትን መነሻ የሚያደርጉ ናቸው ጦርነት የፈጠረው ሰብአዊ ቀውስ ከሁሉም የከፋ መሆኑን የተዛባው እይታ አይቀይረውም አብዛኛውን ሰብአዊ እርዳታ በገፍ የሚያገኘው የዩክሬን ህዝብ መውጫ ቀዳዳ ተከፍቶለት ወደ ፈለገው ሀገር ይሰደዳል የትግራይ ህዝብ ግን መንገድ ተዘግቶበት ዙሪያ ገባው ታጥሮበት የእርዳታ ህል ተከልክሎ በሞትና በህይወት መካከል እየኖረ ይገኛል ሌላው ሰብአዊ ቀውስ ቀርቶ በዚህ እንኳን ካየነው ለትግራይ የተሰጠው ትኩረት የሚያስተዛዝብ ነው ካለፈው ጥር ጀምሮ በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ በመሆን እያገለገሉ ያሉት አምባሳደር ዴቪድ ሳተርፊልድ ከሰኔ ወር በፊት ከኃላፊነታቸው እንደሚለቁ ሮይተርስ ከምንጮች መስማቱን ጠቅሶ ዘግቧል ሳተርፊልድ ከኃላፊነታቸው ሲለቁ ምክትላቸው ፔቶን ኖፍ በተጠባባቂነት ይተኳቸዋል መባሉን ዘገባው ጠቁሟል በተያያዘ ሳተርፊልድና ምክትላቸው ዛሬ ወደ አዲስ አበባ በመጓዝ ከመንግስት ከፍተኛ ባለስልጣናት ና ከዓለም አቀፍ ረዴ ድርጅቶች ጋር እንደሚወያዩ የአሜሪካ ውጭ ጉዳይ ሚኒስተር ገልጿል ሳተርፊልድ ከሀላፊነት ይለቃሉ ስለመባሉ ግን ሚኒስቴሩ ያለው ነገር የለም ከፍተኛው ፍርድ ቤት በቀድሞ የሶማሌ ክልል ርዕሰ መስተዳደር አብዲ መሐመድ ኡመር ክስ የዛሬውን የምስክር መስማት ሂደት ወደ አርብ ማስተላለፉን አዲስ ስታንዳርድ ዘግቧል ችሎቱ የዛሬውን ቀጠሮ ያዛወረው ለተከሳሹ አስተርጓሚ ሆነው የተመደቡት የኢትዮጵያ ቴሌቪዥን ጋዜጠኛ አብዱላሂ ረሚ ችሎት ሳይቀርቡ በመቅረታቸው ነው ችሎቱ አስተርጓሚው በ24 ሰዓት ውስጥ ታስረው እንዲቀርቡ አዟል ተከሳሾቹ የክሳቸው ሂደት እየተጓተተ መሆኑን በመጥቀስ ችሎቱ ከሌላ መንግስት መስሪያ ቤት ተተኪ አስተርጓሚ እንዲፈልግ ጠይቀዋል ወደ ራራ ሚዲያ ተከታታዮች መረጃዎቻችን እነዚህ ነበሩ ራራ ሚዲያን ሰብስክራይብ እና ላይክ ያድርጉ በሌሎች መረጃዎች እንመለሳለን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን